ጤና አይስጥልን የኢትዮ ታይምስ ቤተሰቦች እንዴት አላችሁ ለእናንተ ይሆናሉ ያልናቸው መረጃዎች አጠናቅረን ይዘን ቀረብን አርእስተ ዜናዎችን እናስቀድም ጠበቃ ወንድሙ ኢብሳም አቶ ታዬ ደንዳ ላይ ከፍተኛ ትችት ሰንዝረዋል አቶ ታዬ ከስልጣን ከተባረሩ በኋላ ጠቅላይ ሚኒስትሩን እጅግ በጣም ወራዳ በሆነ ቃላት መናገራቸው ባዶነታቸውን የሚያሳይ ነው ያሉት ጠበቃና የሕግ አማካሪው አቶ ታዬ ባለፉት አምስት ዓመታት የብልጽግናን መዝሙር ሲዘምሩ የጠቅላይ ሚኒስትሩንም ሲያወድሱ ቆይተው ከስልጣናቸው ሲነሱ ግን የሚጽፉትን የሚናገሩትን እውነት ነው ብዬ ተሸወድኩኝ ማለታቸው አቋም የሌላቸው መሆኑን ያሳየኛል ብለዋል ማኖ ነክተዋል በማለትም በህግ እንደሚጠየቁ ነጥቦችን በማንሳት ዘርዝረዋል የጠበቃና የሕግ አማካሪው ወንድሙ ይብሳን ማብራሪያም እንመለከታለንም ድርድር የመንግስት ስልጣን ማስጠበቂያ መሳሪያ ናት መጀመሪያ በአንድ እዝ ውስጥ ተካቶ ጠንካራ የፋኖ አደረጃጀት እንዲኖር ያልፈቀደ ፋኖና የፋኖ መሪ ለግል ስልጣን ፍለጋ ካልሆነ በስተቀር በፍጹም አማራን አይወክልም ለመደራደርና በድርድሩም ጠቀም አስከብሮ ለመውጣት በአንድነት ሀያል መሆን ያስፈልጋል የመጀመሪያው መጀመሪያም በአንድ የፋኖ እዝ ስር ለመዋቀር ጥቃቅን ልዩነቶችን ንቆ በመተው አንድ የፋኖ እዝ መመስረት ነው ውድ ቤተሰቦቻችን ይህ ሀሳብ የተነሳው ከሰሞንኛ የድርድር አጀንዳ ጋር ተያይዞ ነው እደራድራሉ የሚል ፋኖና ፖለቲከኛ ካለ ሊወድቅ ጫፍ የደረሰውን መንግስት ለመታደግ ነው በሚል የተሰጠ መከራከሪያን በዜናችን ይዘናል 331 የአማራ እስረኞች ከባህር ዳር ሲፈቱ አብሯቸው የታሰረው ገጣሚ በላይ በቀለ ወያ ግን እንዳይፈታ ተደርጓል ተብሏል በላይ በቀለ ከሌሎቹ ተለይቶ ያልተፈታበት ምክንያት ምንድን ነው የሚለውን እንነግራችኋለን አቶ ጌታቸው ረዳ የኤርትራ ሰራዊት በትግራይ የፈጸመው ወንጀል በሽግግር ፍትህ የሚዳኝ አይደለም አሉ ጉዳዩ የሚፈታው በዚህ መልኩ ነው ሲሉም አንድ ነገርን አንስ ተዋል ዝርዝራለን ከተፈጥሮ ጸጉር ውጪ ሂማን ሄር አስደርገው የመስተንግዶ ስራ የሚያሰሩ ተቋማት የገንዘብ ቅጣት ይቀጣሉ ተባለ የዚህ ክልከላ ምክንያቱ ምን እንደሆነም በዝርዝር ተገልጿል ሌላኛው ርዕሰ ጉዳያችን ነው በታየ ደንዳአ ላይ የተወሰደው እርምጃ ታየን ያያችሁ ተቀጡ የሚል መልእክትን ለማስተላለፍ መሆኑ ተነግሯል ማንም የኔን መንግስት ቢተች ከእስርና ከመባረር አያመልጥም የሚል ማስፈራሪያን አብይ አህመድ ለባለስልጣኖቻቸው የሰጡበት ነው በሚል የተሰጠ ምልከታን ማካተናል ውድ ቤተሰቦቻችን እናንተም እስከ መጨረሻው አብራችን ትኖሩ ለቻናላችን አዲስ ሆናችሁም ቻናላችን ሰብስክራይብ እያደረጋችሁ የደወል ምልክቷንም እየተጫናችሁ እንድትቀላቀሉን በአክብሮት ጋበዝን አብራችሁን ስላላችሁ ከልብ አመሰግናለን ይህ ኢትዮ ታይምስ ነው ገጣሚ በላይ በቀለ አትፈታም መባሉ ተሰማ ገጣሚ በላይ በቀለው በባሕር ዳር ታስሮ እንደሚገኝ ይታወቃል ዛሬ ላይ ታዲያ 361 የሚሆኑ አማራዎች ከእስር ተፈተው ነበረ ከእነዚህ መካከል በላይ በቀለው ይፈታል ተብሎ የተጠበቀ ቢሆንም እንደማይፈታ ግን እንደተነገረው ተሰምቷል ናትናኤል የዘወድ አለም በማህበራዊ ትስስር ገጹ ላይ ባጋራው መረጃ በላይ በቀለው እያ የሚጣራ ጉዳይ አለ በሚል ከሌሎቹ ተለይቶ እንደ ታሰረን የተገለጸው ከእነዚህ እስረኞች ጋር አብሮ በላይ በቀለወያም እያም ታስሮ እንደነበረ ነገር ግን 361 ሲፈቱ ገጣሚው የሚጣራ ጉዳይ አለ በሚል እንዳይፈታ መደረጉን ነው ናትናኤል የአለም ዘወድ የገለጸው ድርድር የመንግስት ስልጣን ማስጠበቂያ መሳሪያ ናት እደራደራሉ የሚል ፋኖና ፖለቲከኛ ካለ መንግስት እንዳይወድቅ እየሰራ ነው ማለት ነው መንግስት ሊወድቅ ጫፍ ስለ ደረሰ ለመታደግ ነው እንዴት ብለን እንጠይቅ ውድ የኢትዮ ታይምስ ቤተሰቦች ሰሞኑን የመንግስት ባለሥልጣናት ፖለቲከኞች እንዲሁም ከፋኖ አመራሮች ጭምር ድርድርን በተመለከተ አዳዲስ ጉዳዮች እየተሰሙ ነው የቀድሞ ተዋጊዎችን ለማቋቋም የሚሰራው ኮሚሽን ኮሚሽነር የሆኑት ተሾመቶ ጋን ጨምሮ ሌሎችም እንዲሁም ስለ ድርድር ሲያወሩ ይደመጣል ነገር ግን አሁን ላይ ድርድር አስፈላጊ ሆኖ ነው ወይ ማንስ ነው የሚደራደረው ለመሆኑ ድርድሩ የመንግስትን ስልጣን ለማስጠበቅ ነው ወይ ወይንስ ሌላ አላማ አለው የሚሉ የተለያዩ ጥያቄዎችም እየተነሱ ነው ድርድር የመንግስት ስልጣን ማስጠበቂያ ናት። እደራደራለሁ የሚል ፋኖና ፖለቲከኛ ካለ መንግስት እንዳይወድቅ እየሰራ ነው መንግስት ሊወድቅ ጫፍ ስለ ደረሰ ለመታደግ ነው ይለናል ጠቢቡ አማራ በማህበራዊ ስስር ገጹ ላይ እንዴት ሲልም ይጠይቃል ከዚህ ቀጥሎ ወደ እናንተ የምናደርሰውን ነጥብም በዝርዝር አስነብቧል ጠቢቡ አማራ በሚለው ገጽ ላይ የሰፈረውን ጽሑፍ እንደሚከተለው እናቀርብላችሁም። ለመደራደር ሲታሰብና ለድርድር ሲቀመጡ መንግስት በመንግስትነቱ ይቀጥል ዘንድ ነገር ግን ትንሽ ወንበር ወይንም ሥልጣን ይሰጠኝ ማለት ነው ነው ወይንስ ለመንግስት ቀይ መስመሮችን አስቀምጣልነታል sultaanu መልቀቅ አለበት በሚሉት ወለፈንዲ ሐሳብ ለማታለል እየተሞከረ ነው በዚህ እንኳን የሚታለል የለም ሥልጣን እንዲለቅ የድርድር ቅድመ ሁኔታ ወይንም ፕሪኮንዲሽንስ ካስቀመጣችሁ ከማን ጋር ነው የምትደራደሩት ይሄ በራሱ የሚያስክ ነገር ነው ወይንስ እንደ ባለፈው ሁሉም ኢህአዴግ ወይንም ብልጽግና በጦርነት ስላልሆነለት መልሶ ስልጣኑን ለመቆጣጠር ያመልቸው ዘንድ እሺ ስልጣን ለቀኩ ብሎ የውሸት እንዲቃወሙትና በህዝብ ተቀባይነት እንዲገነቡ ተልእኮ የተሰጣቸው እነታየ ደንደአም ታየ ቦጋለ የሸዋሳ ሰፋ የመሳሰሉት ጋር ለመደራደር ነው ይህ ማለት ተመልሶ አብይ ነገሰ ማለት ነው ሲጀመር በአንድ ህዝብ ውስጥ ተካቶ ጠንካራ የፋኖ አደረጃጀት እንዲኖር ያልፈቀደ ፋኖና የፋኖ መሪ በፍጹም አማራን አይወክልም። ለግል ስልጣን ፍለጋ ካልሆነ በስተቀር ለመደራደርና በድርድሩም ጥቅም አስከብሮ ለመውጣት በአንድነት ሀያል መሆን ያስፈልጋል የትኛውም ፋኖ ይሁን የፋኑ አደረጃጀት የታመኑትን ማለቴ ነው እውነት ለአማራ መዳን ከፈለግን የአስተሳሰብ ችግር ከሌለበት ወይንም የጥቅም ፍለጋ ካልሆነ ወይንም ጥቃቅን ቡድኖችን በመምራት ኢጎውን ለማርካት ካልሆነ በስተቀር የመጀመሪያው መጀመሪያም በአንድ የፋኖ እዝ ስር ለመዋቀር ተቃቀል ልዩነቶችን ንቆ በመተው ሰበባ ሰበቦችን እየፈጠሩ በአንድ የመዋቅር ሙከራዎችን ከማክሸፍ ተቆጥቦ አንድ የፋኖ እዝ መመስረት ነው ይህ በተበጣጠሰ መልኩ ጥሩ እየሰሩ ያሉትን ሁሉንም የፋኖ አደረጃጀቶች ይመለከታልና ልንሰራበት ይገባል ስለዚህ ከምሥራቅ አማራ ፋኖ እስከ የተለያዩ የጎንደር ፋኖ አደረጃጀቶች በጎጃም ያሉ የፋኖ አደረጃጀቶች ከፋኖም እስከ ቤተ አማራ ወይንም ወሎ ባሉ የፋኖ አደረጃጀቶች ሁሉ ይመለከታልና የትኛውም የፋኖ አደረጃጀት አንድ እዝ ከመሆኑ በፊት በአማራ ስም እደራደራለው ወዘተ እያለ መቀባጠር አይችልም በአማራ ስም ለመደራደርም መግለጫ ለመስጠትም መጀመሪያ አንድ መሆን የግድ ነው ከአራቱ አቅጣጫ ከመንግሥት ጋር ለመደራደር ፍላጎት ያሳዩ የገለጹ ወይንም የሚታሙ ግለሰቦች እኮ በእቡይነትና በመታበይ የግል ፍላጎታቸውን እንጂ አማራን መወከል ይቅርና አካባቢንም እንዲሁ በሥራቸው የሚመሯቸውንም የፋኑ አባላትን አወያይተው በድምፅ ብልጫ የተወሰነ አይደለም ስለዚህ ስለ መደራደር ከማውራት በፊት መጀመሪያም መጀመሪያ ላይ የግድ የሚለው የፋኖን አንድ እዝን ማሳካት ነው ከዚያ ውጭ ከሆነ ግን በአዴን ካደራጃቸው የባዕዴን ፋኖች የተለየ አይሆንም ወይንም በሂደት ተመልምለዋል እንደማለት ነው ይላል ጠቢቡ አማራ በሚለው ማኅበራዊ ትስስር ገጽ ላይ የሰፈረው ድርድር የመንግሥትን ሥልጣን ማስጠበቂያ ናት የሚለው መከራከሪያም ከተፈጥሮ ጸጉር ውጪ ሁማን ሄር አስደርገው የመስተንግዶ ስራ የሚያሰሩ ተቋማት የገንዘብ ቅጣት ይቀጣሉ ተባለ ከተፈጥሮ ጸጉር ውጪ ሁማን ሄር አስደርገው የመስተንግዶ ስራ የሚያሰሩ የሆቴልና መሰል ተቋማት በገንዘብ ቅጣት ሊያስቀጣቸው ይችላል የሚለው የአዲስ አበባ ከተማ ባህል ኪነ ቱሪዝም ቢሮ ነው በቢሮው የቱሪስት አገልግሎት ተቋማት ብቃት ማረጋገጥና ደረጃ ምደባ ዳይሬክተር ወይዘሮ ገነት ይበር ሲናገሩም በሆቴልና መሰል አገልግሎት ሰጪ ተቋማት የሚሰሩ ባለሙያዎች ከደንብ ልብስ ባሻገር በውበት አጠባበቅና የጌጣጌጥ አጠቃቀም ስነ ሥርዓት ጋርም ተያይዞ የወጣ ረቂቅ ደንብ አለው ብለዋል በረቂቅ ደንቡ መሰረት የመስተንግዶ ስራ የሚሰሩ ባለሙያዎች ከዩማን ሄር ውጪ የተፈጥሮ ጸጉራቸውንም ቢሆን ለቀው መስራት እንደሌለባቸው ረቂቅ ደንቡ ይከለክላል የመስተንግዶ አገልግሎት በሚሰጥበት ወቅት ጸጉራቸው ምግብ ውስጥ እንዳይገባና ንጽሕናውን ጠብቆ እንዲቀርብ ያስችላልም ነው ያሉት በመሆኑም በመስተንግዶ ስራ የተሰማሩ ሰዎች ጸውራቸውን ሰብስበው ማስያዝ እንደሚኖርባቸውም አሳስበዋል ጌጣጌጥን በተመለከተም ተንጠልጣ እያልሆነ ልጥፍ የጆሮ ጌጥን ማድረግ እንደሚገባም ረቂቁ ይደነግጋል ያሉት ዳይረክተሯ ከአንድ በላይ የጆሮ ጌጥ ማድረግን ደግሞ በረቂቁ እንደማይፈቀድም አስረድተዋል በሌላ በኩል የእጅ ጌጣጌጦችን አድርጎ የመስተንግዶ ስራ መስራት እንደማይቻል ረቂቁ በዝርዝር አካቷል ከቃል ኪዳን ቀለበት ውጪን የእጅ ጣት ቀለበት ማድረግም እንዲሁም በረቂቁም ክልክል ነው ተብሏል በወጣው ረቂቅ ደንብ መሰረት በአዲስ አበባ ከተማ በሆቴልና መሰል አገልግሎት ሰጪ ተቋማት ውስጥ የሚሰሩ ሰራተኞች የሚያደርጓቸው ጌጣጌጦች የኢትዮጵያን ባህልና ወገን የጠበቁ እንዲሆኑም ያስገድዳል የወጣው ረቂቅ በአዲስ አበባ ፍትህ ቢሮ ታይቶም በካቢኔ ከጸደቀ በኋላ ተግባራዊ ይደረጋል ሲሉም አክለዋል ይህን ደንብ ተላልፎ በተገኙ ተቋማት ላይ የገንዘብ ቅጣትን ጨምሮ እስከ ከባድ ቅጣት ድረስ የሚያደርስ ቅጣት እንደሚቀጡ ተመላክቷል የዋጋ በተመለከተም በሚመለከተው አካል በኩል ማስተካከያ እንዲደረግ በቀረበው ተዛዝ መሰረት ቢሮ ጉዳዩን እየተመለከተው ይገኛል ብለዋል ወይዘሮ ገነት ረቂቅ ደንቡ ሲጸድቅና ተግባራዊ ሲደረግ የመስተንግዶ ስራ በስነ ስርዓት እንዲመራ ለማድረግና እየተሸረሸር የመጣውን የኢትዮጵያን ባህልና እሴትን ለማስጠበቅ ሚናው የጎላ ሊሆን እንደሚችል ታምኖበታል የሚለው የብስራት ራዲዮ ዘገባ ነው በአለም አቀፍ ደረጃ በመስተንግዶ ኢንዱስትሪ የበረራ ሰራተኞችን ጨምሮ ሰው ሰራሽ ጸጉር መጠቀም እንደሚከለከልም ዘገባው አክሏል ኃይለማርያም ብቻውን የደርግ ሊቀመንበር ሆኖ እስኪቀር ድረስ አንዶም? ተፈሪ በንቲንና አጥናፉ አባተን ገድሎ ወይንም አስገድሎ ነበረ ከዚያም በኋላ በመንግስቱ ዙሪያ የተሰበሰቡት ሁሉ መንግስቱን እንደ ጣዖት ከማምለክና ከመፍራት ውጪ ምንም አማራጭ አልነበራቸውም ዛሬ ላይ ሆነው ወደ ኋላ ሲመለከቱ የሀገሪቱን የጦርነት ጉዳይ በሰላም እንዲፈታው ደፈር ብለው መንግስቱን ቢወተውቱት ኖሮ ምናልባትም የኢትዮጵያም ሆነ የደርግጣ የተለየ ሊሆን ይችል እንደነበር አንዳንድ የቀድሞ ባለስልጣናት ይናገራሉ መፈራትን ይዞ ለመዝለቅ በመከጀል አብይ አህመድም ቻሌንጅ ያደረገኝ ያለውን ታየደ ከስራ ካሰናበተው 24 ሰዓት እንኳን ሳይሞላው የክስና ዳውርዶም ዘብጥ ታየደንዳ ታየ ደንዳ ለብልጽግና ሹመኞች ትምህርት ማስተላለፊያ መሆኑ ነው ታየን ያያችሁ ተቀጡ አይነስ ነገር ማንም የእኔን መንግስት ቤተች ከእስርና ከመባረር አያመልጥም የሚል ማስፈራሪያ ታየ ደንዳ የፓርላማ አባል ነው እነ ክርስቲያን ታደለ ሲታሰሩ ያለመከሰስ መብታቸው በአስቸኳይ ጊዜ አዋጁ ተገድቧል ቢባል እንኳ የታየ ደንዳን ያለመከሰስ መብት ግን ከአማራ ክልል ጋር በተገናኘ በታወጀ አስቸኳይ ጊዜ አዋጅ ለኦሮሚያ ክልልና ከሸኔ ጋር ለተገናኘ ጉዳይ ተፈጻሚ ሆኖ ያለመከሰስ መብቱን ሊገድብ አይችልም ታዬ ኦነግ ነው የሚለው ከስ ግን ነው ኦነግ ያልሆነ የፌዴራል መንግስቱ የአዲስ አበባ ከተማና የኦሮሚያ ክልል የኦሮሚያ ብልጽግና ባለስልጣን ይኑር ይሆን አብይ አህመድ ራሱ የኦነክ ሰላ እንደነበረና ሀገር ክዶ መረጃ ሲያቀበል እንደነበረ በራሱ አንደበት ነግሮናልኩ ለሀገር የሚጠቅመው ግን እስርንና ከስልጣን መነሳትን ፈርቶ አብይ አህመድ የሚባል ትንሽ ሰው ሀገሪቱን ወደ መቀመቅ ሲከታት ከማየት ደፍሮ መንገዱን መተቸት ይሻላል እንደ ደርግ ባለ መንግስቱን ፈርተን አፋችን ተሸብቦ ነበር ብሎ ወይኔ ወይኔ ከማለት የአብይን ሀገር አጥፊ መንገድ ቻሌንጅ ማድረግ ለህሊናም ረፍት ለሀገርም ጠቃሚ ይሆናል አብይ አህመድ በቃህ ሊባል ይገባል ባለስልጣናት ሚዲያው የአርት ሰዎች ምሁራን ወዘተ አብይ ሀገሪቱን አታውድማት አታድማት በቃ ሊሉት ይገባል ሄኖክ አበበ በማኅበራዊ ትስር ገጹ ላይ እንዳስነበበው አቶ ጌታቸው ረዳ የኤርትራ ሰራዊት በትግራይ የፈጸመው ወንጀል በሽግግር ፍትሕ የሚዳኝ አይደለም አሉ የትግራይ ክልል ጊዜ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ በኢትዮጵያ የአሜሪካ ኤምባሲ የፖለቲካና ኢኮኖሚ አማካሪ ጆን ሮቢሰን ትላንት በጽፈት ቤታቸው ተቀብሎ አነጋግረዋል ፕሬዝዳንቱ ጌታቸው ረዳ የፖለቲካና ኢኮኖሚ አማካሪው ጆን ሮቢንሰን በዋነኛነት በሽግግር ፍትህ ጉዳይ ከሀገር መከላከያ ሰራዊት ውጪ በክልሉ ይገኛሉ ስለተባሉ ኃይሎች መውጣትና ሌሎችንም መሰረት በማድረግ ተወያይተዋል አቶ ጌታቸው በተለይም ወራሪው የኤርትራ መንግስት በትግራይ የፈጸመው የዘር ማጥፋት ወንጀል ነው ያሉ ሲሆን ይህ ወንጀል በኢትዮጵያ የሽግግር ፍተሳ ሳይሆን ባለም አቀፍ ፍተሃ መዳኘት አለበት ብለዋል በኢትዮጵያ እንዲተገበር የሚጠበቀው የሽግግር ፍተሃ ትግራይን የዘነጋ እንዳይሆንም አቶ ጌታቸው አሳስበዋል ትግራይ በአሁኑ ሰዓት በፌዴራል መንግስት ተወካይ የሌላት የትግራይ ህዝብ ድምፅ የሚሆን አካል በሌለበት የተመሰረተው የሽግግር ፍተሃ ክልሉን ያገለለ እንዳይሆን ሊሰራበት ይገባል ብለዋል ተፈናቃዮችን ወደ ቀያቸው መመለስ ስላሉትና የትግራይ ክልል ጊዜያዊ አንድነትን ስለማስመለስ በሚልም ስላነሱት ጉዳይ ማብራሪያ ሲሰጡ ጌታቸው ረዳ ተፈናቃዮች ወደ ቀያቸው ባልተመለሱበት የትግራይ ግዛታዊ አንድነትን ባልተረጋገጠበት ሁኔታ የፌዴራል መንግስት የገለጸው የሪፍረንደም ጉዳይም በፍጹም አይሆንም ነው ያሉት አቶ ጌታቸው ረዳ ከአሜሪካው ዲፕሎማት ጆን ሮቢንሰን በነበራቸው ቆይታ ሀገራዊ አህጉራዊና ዓለም አቀፋዊ ጉዳዮችን በማንሳትም ተወያይተዋል ተብሏል አሜሪካ በኢትዮጵያና በአፍሪካ ቀንድ ዘላቂ ሰላም እንዲረጋገጥ አዎንታዊ አስተዋጽኦ እንደሚኖራት ዲፕሎማቱ መግለጻቸውን የጊዜው አስተዳደሩ ፕሬዚዳንት ጽፈት ቤትን ጠቅሶም ቲግቫ ኢትዮጵያ ጠበቃ ጠበቃና የሕግ አማካሪው ወንድሙ ይብሳም በአቶ ታየ ደንዳ ላይ ጠንካራ ትችትን ሰንዝረዋል ጠበቃና የሕግ አማካሪው ወንድሙ ይብሳም አቶ ታየ ደንዳአን ባዶነታቸውን ያሳዩ ሲሉም። አጥብቀው ወርፏቸዋል ጠቅላይ ሚኒስትሩ ከስልጣን ለማባረር ዘግይተዋል ይላሉም ጠበቀው ከቀናት በፊት አዳማ በነበረው መድረክ ለመሆኑ ሰላም ሚኒስቴር ራሱ ሰላም ነው ወይ ሰላም ሚኒስቴር ሰላም መስበክ ሲገባው በመስሪያ ቤቱ ሆነው በስውር ማጽያናን የሚደግፉ ሰዎች ያለው ሲሉ በወቅቱም የሚኒስትር ዴታ ለነበሩት አቶ ደንዳም ጥያቄ ያቀረቡት ጠበቀውና የህግ አማካሪው ወንድሙ ይብሳ የአቶ ታዬን ከስልጣን መነሳትና በፌስቡክ ላይ ጠቅላይ ሚኒስትሩን ተናግረው ስለ ጻፉት ጽሑፍ እንዲሁም አቶ ታዬ በህግ የሚያስጠይቃቸው ጉዳይ ይኖር እንደሆነም ተጠይቀው ምላሽ ሰጥተዋል ጠበቃና አማካሪው ወንድሙ ይብሳ እንዲህ አሉ ከዚህ በፊት አቶ ታዬ ደንዳ በሚዲያዎች ላይ የሚሰጡት አስተያየት ላይም ተቆሞ ስላለኝ የዛሬ ዓመትም አቶ ታዬ የሰላም ሚኒስትር ራሱ ሰላም ነው ወይ ብዬ ጠይቄያቸው ባለፈውም እንዲሁ ይህንኑ ጥያቄ ደግም ነበር ይላሉም በሰላም ሚኒስትር ውስጥ ሆነው ሰላምን ሲሰብኩ አልነበረም ሲሉ ነው የሚታቸው ጠቅላይ ሚኒስትሩ ከስልጣን ለማባረር ዘጊቷል የሚሉት ተበቃው አንስተዋቸዋል ሳይሆን አባሯቸውል ነው የምለው አቶ ታዬ ከስልጣን ከተባረሩ በኋላ ግን ጠቅላይ ሚኒስትሩን እጅግ በጣም ወራዳ በሆኑ ቃላት መናገራቸው ባዶነታቸውን የሚያሳይ ነው ሲሉም ጠበቃው። በጠብቅ ወርፈዋቸዋል መንጊዜም ልዩነት ይፈጠራል በለማና በአብይ መካከል ልዩነት ተፈጥሯል ተከባብረውን የተለያዩት አልተሰዳደቡም ገዱም ከጠቅላይ ሚኒስትሩ ጋር ወይንም ከብልጽግና ጋር ልዩነት ፈጥሯል አልተሰዳደቡም ሌላው ቀርቶ የኦነጉ ዳውድ ትጥቅ ፈቺ ተጥቃስፈቺ ማን ነው ከማለት ባለፈ ኢትዮጵያዊ ያልሆነ ስድብን አልተሳደቡም ይላሉ ጠበቃና የህግ አማካሪው አቶ ታዬ ደንዳን ከሌሎች ፖለቲከኞች ጋር በማነጻጸር ሲተቿቸውም አቶ ታዬ ባለፉት አምስት ዓመታት የብልጽግናን መዝሙር ሲዘምሩ ስለ ብልጽግና ሲቀሰቅሱ ብልጽግና ትክክል እንደሆነ ሲሰብኩ ቆይተው ጠቅላይ ሚኒስትሩን ሲያወድሱ ቆይተዋል ይሄን አቋማቸውን እጥፍ አድርገው ግን የሚጽፉትን የሚናገሩትን እውነት ነው ብዬ ተሸወድኩኝ ማለታቸው አቋም የሌላቸው መሆናቸውን ያሳያል ነው ያሉት ጠበቃው ጠቅላይ ሚኒስትሩ ከስልጣን ሳያባረሯቸው በፊት አስቀድመው ስልጣን በገዛ ፈቃዳቸው ቢለቁ ኖሮ አንድ ነገር ነው አቶ ለማ በጨዋ ደንብ ከብልጽግና ጋር አልስማማም አልሰራም ብለው እንደሄዱ አላደረጉም የአቶ ታይ ጉዳይ ሰሞኑን ይወራል ከዚያ በቃ ያልፋል በሕግ ከባድ ከባድማኖ ነው የነኩት ብለው አልጠበቀውም። እርሳቸው መንግስት ውስጥ ሆነው ይሄ መንግስት ሰላም አይፈልግም ጸረ ሰላም ነው ድርድሩ እንዳይሳካ ያደረገው የእኔ መንግስት ነው ማለታቸው ያስጠይቃቸዋል ሲሉም የሕግ አማካሪው አክለዋል እስከ ትላንት ጠቅላይ ሚኒስትሩ ከስልጣን እስኪያባረሯቸው ድረስ ምንም ሳይሉ ነው የቆዩት ልክ ከስልጣን ሲባረሩ ግን ጠቅላይ ሚኒስትሩ ጨካኝ በደም የሚነግድ ወዘተ ማለታቸው ማለታቸው ይህም ያስጠይቃቸዋል ብለው አልጠበቃውም። ወይ ለይቶላቸው እንደነ ክቡር ለማም እንደነ ክቡር ገዱም ተቋሟቸውን በጨዋ በሰለጠነ መንገድ ገልጸው አርፎ አልተቀመጡ ከሳቸው ይልቅ ጫካ ያሉት ሰዎች አቋማላቸው ለይቶላቸው አቋማቸውን ግልጽ አድርገው የሆነ ትግል እያደረጉ ናቸውም ሲሉ አክለዋል። አቶ ታዬ ከብልጽግና ስልጣን አልፈልግም ብለው ስልጣን አለቀቁም ከስልጣን እስኪባረሩ ድረስ የቆዩት አቶ ለማኮ መከላከያ ሚኒስትርን ለቀውን ሄዱት አቶ ታዬን መሳይ ሌሎችም ብልጽግና ውስጥ አሉ ሲሉ ነው ጠበቃና የሕግ አማካሪው ወንድሙ ይብሳም በአቶ ታዬ ደንዳ ላይ ጥብቅ ትችትን የሰነዘሩት ቲክቫ ኢትዮጵያን የዘገበው